ከ1987 እስከ 1997 በግላቸው ተወዳድረው የፓርላማ አባል ነበሩ። በ1997 ዓመተ ምህረት ደግሞ ቅንጅት ለአንድነትና ለዲሞክራሲ ተቀላቅለው በአዲስ አበባ ወረዳ 7 አውቶቡስ ተራ አካባቢ ተወዳድረው በማሸነፍ የፓርላማ ወንበር አግኝተዋል። ነገር ግን በወቅቱ በተፈጠረው የፖለቲካ ቀውስ የተነሳ ፓርላማውን ሳይቀላቀሉ ቀርተዋል። የቅንጅት አመራሮች በሙሉ ሲታሰሩ እርሳቸው ለስር ተዳርገው ነበር። በፍርድ ቤት ተከራክረው ነፃ እስከተሰናበቱበት እለት ድረስ በ2000 ዓመተ ምህረት መጨረሻ ከስር ከተፈቱ በኋላ ግን ከፖለቲካው መድረክ ጠፋ ብለው ሰንብተዋል። የዱና ዘንድሮ እንግዳችን ናቸው። ያለንበት ጊዜ ደግሞ የምርጫ ወቅት ነውና ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ እንዲሁ ከነበሩ ሰዎች ልምድ ተነስተን ጭውታችን እናደርጋለን። የዱና ዘንድሮ ጭውታችን ተከታተሉ ዘንድ ባክሮት እየጋበዝኩ የዛሬው እንግዳችን አቶ በጥሩ አደም ይባላሉ። በፖለቲካው ዓለም ትልቅ ሰፊ ልምድ አላቸው። ከርሳቸው ጋር በሚኖረን ቆይታ እንደተባለው ብዙ ነገሮችን ያነሳሳን የግል ህይወትን የፖለቲካ ህይወትን የሰራን የትምርት ቤትን የቤተሰብን ጉዳይ እየተጫወትን ቆያለን። እስከ ውይይታችን ፍጻሜ ድረስ ተከታተሉን ዘንድ ባክሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ የምስራች አጥናፍ ነኝ። እስከ ፕሮግራማችን ፍጻሜ በድጋሚ ተከታተሉን። መልካም ጊዜ። አቶ በጥሩ አደም የድሮና ዘንድሮ እንግዳችን ለመሆን ፍቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። እኔም ስለጋበዛችሁ እጅግ አድርጌ አመሰግናለሁ። እኔ ጭውታችን ብጀምር ደስ የሚለኝ እንግዲህ ቅድም መግቢያ ላይ እንዳልኩት የነበረ ሰው ሲያወራ ጥሩ ነው እና የፕሮፌሰር መርጋ በቃና እና አሁን ደግሞ ያሉት ወይዘሮ ብርቱካን ሚደቅሳ የሚመሩት የምርጫ ቦርድ አለ፣ ኢትዮጵያ ምርጫ ቦርድ። ሁለቱን የምርጫ ቦርድ አካሄዶች የነበሩበት ያለፉበት ነው እና እንዴት ያዩታል? ከዛን ጀምር መሰለኝ። መልካም። እኔ የፕሮፌሰር መርጋ በቃናን የምርጫ ቦርድ እንደ ምርጫ ቦርድ አልቆጥረውም። ሲምፕል ለአሻንጉሊት የተቀመጠ የኢትዮጵያን ሕዝብ እያጭበረበረ ለገዢው መደብ እና የፕሮፌሰር መርጋ በቃና ምርጫ ቦርድ አሻንጉሊት ኖሚናሊ የምርጫ ቦርድ እንጂ በመሰረተ ተግባሩ ግን የኢህአዴግ ስራ ፈጻሚ ወይም የኢህአዴግ የጽህፈት ቤት ኃላፊ ነበሩ ማለት እችላለሁ። ብዙ ነገር በእውነት እኔ እስካሁን ድረስ ከዚህ አልፌ ወደታች ወርጄ እስካሁን ከነበሩት ምርጫ ቦርድ ኃላፊዎች እንደ ክቡር የአቶ አሰፋ ብሩ የተሻለ ሰው አይቻላቅም። አሰፋ ብሩ የመጀመሪያው የምርጫ ቦርድ ኃላፊ የነበሩ በ87 ዓመተ ምህረት ትልቅ ውለታ የሰሩልን፣ 92ም ትልቅ ስራ የሰሩ በጣም በእውነት ድፍረታቸው እጅግ በጣም ደስ የሚለኝ ነው። አካሄዳቸው በጣም ሽማግሌ ስለሆኑ መለስንም አያስቀይምም። ከህዝቡ ወይም ከተቃዋሚ ጋርም ናቸው፣ ከሁሉም ጋር ናቸው። ከእኔ ብጀምር እኔ በግል የሰሜን ቀጠና ስራ አስኪያጅ ሆኜ እየሰራው ከዛ ተባርዬ መጥቼ ቤት ተቀምጬ የራሴን ፕሮግራም አዘጋጅቼ ሄጄ በሀገሬ በግል እወዳደራለሁ ብዬ ብሄድ በእውነት አንድ እንቅፋት ዘልዬ አልፌ ነው የገባሁት እንጂ መግባት አልችልም ነበር። ምክንያቱም በወቅቱ የመንግስት ሰራተኛ የነበረ የሆነ ሰው ከመስሪያ ቤቱ ወረቀት ካላገኘ በስተቀር መወዳደር አይችልም። እኔ ግን በአቶ ወንዶሰን ከበደ አማካኝነት ታግጄ ስለነበረ ዝም ብዬ ተቀምጬ ነው ደሞዝ የሚበላው። እኔ እንደ ነፍሰጡ ቀን ቆጥሬ ደሞዝ የሚበላ አይደለሁም። እንጀራ ብከለክሉኝ እንጎቻ ቀማቸዋለሁ ብዬ ሄጄ ቀምቻቸው መጣሁ እንጀራውን ራሱ እና ተመርጬ የመጣሁ እና በዛን ወቅት ብዙ ችግሮች ነበሩ። የ87 ምርጫ ጦርነት ነበረ።
እና ብዙ የመግደል ሙከራዎች ተደርጎብኛል። በተለያዩ ሰዎች ላይ የተፈጸመዋል መደብደብ መግደል መሞከር ኛ ሀገር ዋይጦ ይባላል። ይሄ ጫካ ውስጥ የሚኖሩ ሰዎች አሉ ዋይጦ ይባላሉ። ዋታ ነው ወሮኛ ይባላል። እና ያ ግሩፕ ተገስቶ በታጣቂነት ተገስቶ ለኢህአዴግ የሚሰራ ነው እና እሱ ነው ለመግደል የሚሰማራው። ከሰዎች ጋር የማይግባባም እነሱም በብዛት ሰው ቤት ገብቶ አይበሉም አይጠጡም በቃ ውጪ ነው ሜዳ ላይ ነው የሚስተናገዱት። እና እነሱ ነበሩ እንትን የነበሩ በዛን ጊዜ ዘመዶች ያጎቶቼ ወንድሞቼ በሙሉ ሰብስበው ሲያስሯቸው አቶ አሰፋ ብሩ ከዚህ አንስተው ነው አንድ ቡድን የላኩት። 400 ምናምን ኪሎ ሜትር ነው ከዚህ ከአዲስ አበባ ጅማ ዞን ውስጥ በወቅቱ እንኳ አይሉ ባቡር ዞን ውስጥ ነበር። ነገር ግን ይሄን የተወለድኩበት ወረዳ ሸነን ግቤ ወይም አምስቱ የግቤ ሞቲዎች ውስጥ ነበር። ነገር ግን ራስ ተሰማናዶ የሚባሉ የሉባቦር ጠቅላይ ግዛት እንደ ራሴ የነበሩት ከዚህ ሲሄዱ ከአርበኛ ጋር ነው ሄዱት እየተዋጉ ሲሄዱ መጨረሻ ላይ የንጉሳን ቤት በኃይለ ሥላሴ የነበረው ታሪክ መሪዎች በብዛት የአካባቢ መሪዎች ልጆች ነው የሚያገቡት። እና ራስ ተሰማናዶ የሉባቦር አስተዳዳሪ ሆን እንዳሴ ሆነው ነገር ግን ከሉባቦር ቤተሰብ ስላላገኙ ከጎኑ ካለው ጉማይ ነው በወቅቱ የሚባለው። ጉማይ እንግዲህ ከአምስቱ የግቤ ግዛቶች አንዱ ነው። ጉማይ፣ ጎማ፣ ጌራ፣ ልሙ፣ ጅማ እነዚህ አምስቱ ነበሩ። ግን እችኛዋን ለመውሰድ ስለፈለጉ እግረ መንገዳቸውንም የአባ ጆብር የአካባቢው ንጉስ ወይም መሪ ማለት ነው የሸነን ግቤ መሪ አንዱ መሪ የነበሩት የእሳቸውን ወንድም ልጅ አገቡና ከዛ በለትሻቸው አባ ጆብር ነው የምትባለው። በነገራችን ላይ በለትሻቸው አልነበረችም መጀመሪያ፣ በኋላ ክርስትና አንስተው በለትሻቸው ብለው አገቡና ወደ ሉባቦር መሬቷም የአባቷ የዘር መንዘሯ መሬትም ወደ ሉባቦር እንዲካለል ተደረገ። በዛ ምክንያት የራስ ተሰማናዶ ፈረሰ ብለው ወደዛ ተመለሰ። ነገር ግን ያደግኩበት ወይም የተወለድኩበት ወረዳ በብዛት ሙስሊም ነው። ኦቨርራይዲንግ ማጆሪቲ 98 በመቶ ወይም 99 በመቶ ሙስሊም ነው። ሉባቦር ደግሞ 40-60 እንደዚህ ነው ሙስሊምና ክርስቲያኑ። በዚህ ምክንያት መቱ 274 ኪሎ ሜትር ነው፣ ጅማ 92 ኪሎ ሜትር ነው። ስለዚህ ወደዚህ መመለስ ይፈልጋል። እኔም አንዱ ስሎጋኔ እናንተን ወደ ድሮ ወደ ሸነንግቤ መልሳችኋለሁ ወደ ጅማ ዞን በሚል ነበረ። በዛ ተወዳደርኩ። ኤኒዌይ ሳሸንፍ ደግሞ በምንም አይነት ተባለ አንቀበልም አሉ። አንቀበልም ሲሉ አቶ አሰፋ ብሩ ከዚህ ቡድን ልከው ኮረጆውም ከዛ ተቀብለው ወደ ቶባ ወይም ወደ አጋሮ አካባቢ መተን ከዛ ወደ መቱ ነው የምሄደው መንገድ በዛ በኩል ስለሌለ መቱ ድረስ ከሮጆ ሄዶ እኔም ተከትዬ ሰውየውን የተላከውን ቡድን መቱ ገብተን እዛ ተከራክረው እንደገና ኮረጆ አዲስ አበባ ይምጣ ሲባል ለቦርዱ ስላመለከትኩ በእውነት በዛ በጨለማ ወቅት በዛ ኢህአዴግ አራስ ነብር በነበረበት ወቅት እዚህ ድረስ አምጥቶ ኮረጆ ተቆጥሮ ሙሉ በሙሉ ማሸነፍ ተረጋግጦ ወደ ፓርላማ እንድገባ አድርገውኛል። ለእኔ ባለውለታ ናቸው። ለእኔ ብቻ ሳይሆን ለኢትዮጵያ ህዝብ ባለውለታ ናቸው። የአሁኑን የብርቱካን ሁለቱን አነጻጽሬ ለመናገር ብርቱካን ከእሷ የሚጠብቀውን ያህል አላገኘውም። ቢሆንም ግን ከነዛ ትሻላለች፣ ከአቶ አሰፋ ትሻላለች ባልልም ከፕሮፌሰር መገርሳ በቃና እጅግ በጣም ትሻላለች። እሷ ራሷ ተበድላ ነበር። ከዛ ግን በአሁኑ ሰዓት እኔ የማየው ብዙ ነገሮች በእውነት በጣም ሞራል ልሰጣት የሚገባ ቆንጆ ስራ እየሰራች ነው። በእኔ በኩል በተለይ በቅርብ ጊዜ በአቶ ዳውድ ብሳ ላይ እና በተቃዋሚያቸው ወይም ምክትላቸው መሀል የነበረውን የእሰጥ አገባ ክርክር የበየነችው ቢዥን እጅግ በጣም ደስ ብሎኛል። እንደገና በዚህ ሰሞን ደግሞ አሁን ባለፈው ተካሰው እንትን ሲሉ እንደገና የወሰነችው እጅግ በጣም ደስ የሚል ነው። እንደገና አሁን በቅርብ ጊዜ ደግሞ የተከሰተውን ሁኔታ ተንተርሶ እነሱ በራሳቸው ሌላ ፓርቲ አቋቁሞ ሲመጡ ሶስቱ ሶስት ብቻ ናቸው ስራ ፈጻሚ፣ ስለዚህም ምርጫቸውን አልቀበልም ፓርቲውን አልቀበልም ብላ ደፍራ እንዲኮራባት አስችሎኛልና ሞሮርሌስ
ከበቃና ጋር አትወዳደርም ባይሆን ከአቶ አስፋ ብሩ ጋር ብታወዳድር ይሻለኛል ለማለት ፈልጌ ነው። መልካም። ለምግቢያ ያህል ምርጫ ወቅት ስለሆነ ነው። እንግዲህ ቅንጅትን ከመሰረቱት ኢዴፓ፣ ቀስተ ዳመና፣ መያድና ኢድህን የተባሉ ድርጅቶች ነበሩና 1997 ዓመተ ምህረት ጥምረቱ እንግዲህ ብዙዎች የሚሉት ነገር አለ ታስቦበት አይደለም የኢሃዲግን ጥላቻው እንደገና ደግሞ የመጣው ኢሃዲግ ክፍት መሆን በዚህ ዘመን ሸነፋለው ብሎ አለመጠበቁ ብዙዎችን ወደ ፖለቲካው ስቦ በርግጥ የሃፓው ውስጥ ከ60 ከ40 አመት በላይ የፖለቲካ ተሳትፎ ያላቸው በአገራቸው የሚቆጩ ስለአገራቸው የሚያስቡ ሰዎች ወይም ፖለቲከኞች ተሰባስበው የመሰረቱት ነውና እርሱ በዛ ሐሳብ ላይ ምን ይላሉ? እነቱን ለማናገር እኛ እንደ ጌት ቱጌዘር ነው የተገናኘነው ማለት ይችላል። ኢድሊ ሞዲያው የተፈጠረች ከኛ ከአራቱ ፓርቲዎች ትልቁ መያድ ነው። መላ ኢትዮጵያ ወይም መላ አማራ የነበረው መላ ኢትዮጵያ ብሎ የተቋቋመው የኢንጂነር ኃይሉ ፓርቲ ነበር። እሱ በሚሊዮን የሚቆጠሩ አባላትም ደጋፊዎችም ስለነበሩ እሱ የተሻለ ነው። ከዛ ቀጥሎ ትልቁ ኢዴፓ ነበር። ከዛ ቀስተ ደመና እኔም በተለይ በፕሮፌሰር መስፍን ምክንያት ነው ነፍሳችን ማርና የገባሁበት ቀስተ ደመና ነው። ከዛ ቀጥሎ ኢድሊ ነው። እንግዲህ ቅድም እንደተቀስኩ እነዚህ አራቱ የተፈጠሩት ወይም ግንባሩ እንደ ቅንጅት የተፈጠረው በአጋጣሚ ነው። መሰረት ኖሮት እርስ በርስ ተጠናንቶ ፕሮግራሙን አቅርቦ በጣም በተቀናጀ መልኩ የተገናኘ ግሩፕ አይደለም። ነገር ግን የኢህአዴግ ጥላቻ እጅግ በጣም የከረረ በመሆኑ የተዘጋጀ ህዝብ ነው። ልክ ዛሬ ብልጽግና የምትፈልጊ በቀላሉ አንድ ግሩፕ የተደራጀ እውነት ቀና አመለካከት ያለው ለህዝብ ጥሩ የቆመ ግሩፕ ቢመጣ በቀላሉ ያሸንፋል። ነገር ግን እንደዛ ስላልተዘጋጀ ነው። ልክ እንደዚህ የበሰለ ህዝብ ስለነበረ ያን የበሰለ ድምፅ ለመቀራመት ነው የገባ ነው። ተቋቋምን። በእርግጥ ጥሩ ጥሩ ነገሮች ታስቦ ነበረ። ህዝብን ሊመልስ የሚችል ህዝብን ሊያሰባስብ የሚችል ጥሩ ፕሮግራም ነበረ። እና ያንን ከተቋቋምን በኋላ አንዳንድ ሉፖል ወይም ክፍተቶች መፈጠር ጀመሩ። ክራክ ጀመረ። ምክንያቱም ስርዓቱ የታጠቁ ስርዓቱ ይፈታልና ነገሮች እየተበላሹ መጡ። አንዱ በሌላ ውስጥ ነበረ፣ አንዱ ደግሞ ቆዳውን ለውጦ ምላሱን ቀይሮ የመጣ ነው። ብቻ ፍርክትክሱ እየወጣ መጣ። ምርጫውን እንደምንም አሸነፍን። በእርግጥ ምርጫው ሙሉ በሙሉ ዘርሮ ማሸነፍ ይቻል ነበር። አሁንም አሸንፈናል። ነገር ግን ትልቁ ችግራችን ኢህአዴግ መቼ ነው ሌብነቱ? ድምፅ ቆጠራ ላይ ነው። መጀመሪያ ድምፅ አሰጣጥ ላይ ወኪል ያስፈልጋል። እውነተኛ ወኪል ታዛቢ ማለት ነው። የተመራጩ እውነተኛ ወኪል ተመራጭ ማን ነው? ታዛቢ ያስፈልገዋል። ያንም በቀላሉ ነው። በጋርዶ አብልቶ ማታውኑ እነሱ እሱ በጊዜ ታርዶ እዚህ ይበላል፣ እነሱ በዛ በኩል ኮረጆ ይቀይራሉ ወይም ደግሞ ይሞላሉ። ያዩት ነገር ነበር በወቅቱ። አይ እንደዛ ሲደረግ በጣም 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 ሊበል ነው ሌላውን። እኔ ደግሞ ማምነው አዲስ አበባ አይደለም፣ የአዲስ አበባው የዲፕሎማቶች መነጽር ያየዋልና ይህን ያህል ርቆ አይርቅም። መታየት ያለበት አስታዋሽ ያጣው ምላስ ያለው አንደበቱ የተዘጋ መብት ያለው መብቱን ያጣ ቢኮረኮም ዝም የሚል ለቅሶውን ወደ ሰማይ ወደ ፈጣሪ እምባውን ከመርጨት ውጭ ሊፈጽም የማይችል ማን ነው? ገጠሬው። የዚህ ገጠሬው የራሱን ማንነት የራሱን ጠብቆ የራሱን ወኪል እንዲመርጥ ጥሩ ጥሩ ታዛቢ ያስፈልገዋል። አዘሴም ታይም ደግሞ በዛው ወቅት ደግሞ ከዚህ ተነስቶ ሰዎች መሄድ አለባቸው። አመራሩ አዲስ አበባ ተቀምጦ ጥሩምባ መንፋት አይደለም። ታች ወርዶ ግራስሩት ውስጥ ገብቶ መደብ ላይ እስከሱ ጋር ተኝቶ ነው ቅስቀሳ መካሄድ ያለበት እንጂ ትልልቅ ሆቴሎች እየዞሩ በትልልቅ ከተሞች ተኝቶ ወይም አዲስ አበባ ተኝቶ ምርጫ ምረጡኝ ማለት አይደለም። አሜሪካን ሀገር እኮ እያንዳንዱ ተወዳዳሪ ስንት ኪሎ ሜትር ሮጠሃል ተብሎ ነው የሚጠየቀው። ስለዚህ ማድረግ ያለበት የእኛ ተቃዋሚ እንደዛ ነው፣ ገዢውም ፓርቲ እንደዛ ነው። በአውሮፕላን ሄዶ ለብልቦ መጥቶ ህዝቡን አላየም፣ ችግሩን አያውቅም።
ምንም አንዳንዱማ አዲስ አበባ ተቀምጦ ነው በተልእኮ የማይረባ ዩኒቨርሲቲ ትምህርት ይመስል በተልእኮ ይመረጣል። እና ይሄ ትክክል አይደለም። መውረድ አለብን ብዬ ብዙ ጊዜ ተናገርኩ አልሰማኝም። በኋላ ግን አንድ ከአሜሪካን የመጣ ሰው ነበረ ቅንጅት ደጋፊ ከሱ ጋር ሆነን ከዚህ ወደ አርሲህን አርሲ ስንሄድ ልክ እዚህ ተያ ላይ አባዱላ ገመዳና ጁነዲን ሳዶ የተወዳደሩበት አንድ ችግር ነበር። እዛ ሳንደርስ ደግሞ አዋሽ ላይ ከዚህ ሄዶ አሊ አብዶ እዛ ሳይደርስ እየተቀምጦ ነው አዋሽ ላይ የተወዳደረው። ያሸነፈው መሪድ የሚባል የቅንጅት አባል ነው፣ የመኢአድ አባል። በብሔሩም አማራ ነው፣ ግን ቢሆንም እዛ ተመርጠዋል በቅንጅት ስም። ነገር ግን እሱን ትቶ በመቶ ድምፅ ተሸንፏል እሱ አሉና ለአሊ አብዶ ሊሰጡ ሲሉ እኔ ከዚህ በመኪና ደረስኩ፣ ይቆጠርልኝ አልኳቸው። የእኛ ተወካይ የለም፣ ወኪላችን ስለሌለ ይቆጠርልኝ። በምንም አይነት የለም። እንግዲህ አጋጣሚ ደግሞ የቪኦኤ ጋዜጠኛ ይዣለሁ ከበስተኋላ። ከዛ ስንከራከር እሺ እርሶ ወደዛ ሄዱ፣ ወደ ጉዳዩ ሄዱና እኛ ቆጥረን ጨርሰን እንጠብቀታለን። ስንመለስ ኦልሬዲ መሪድ ተመርጠዋል ተብሎ ተለጠፈ። አሊ አብዶ ተመርጠዋል። ይህ አዲስ አበባ ከንቲባ የነበረው አሊ አብዶ ነው። ከዛ አርሲ አሰላ ላይ ምንም አልቸገረንም፣ ምክንያቱም የአሰላ ጎሳ ወይም ባላባት ልጅ ነው የተወዳደረው በቅንጅት ስም፣ አሸንፈናል። ሳቡሬ ስንደርስ ሳቡሬ ላይ ሽፈራው ጃርሶ ነበር ከአንድ ማህመድ የሚባል የኢደፓ አባል ጋር የተወዳደረው። የኢደፓ አባሉ አሸንፏል። ነገር ግን አቶ ሽፈራው ጃርሶ ሄዶ በየቀበሌው ምርጫ ተከናውኖ የመጣውን እሱ መሐመድ ማሸነፉን ነው የሚያሳየው። ነገር ግን ዳር መስመር አለች፣ ምርመራ የምትል ክፍተት ቦታ አለች፣ እዛ ላይ ያስተካክለው ሞልቶ በሙሉ ይዞ መጣ አሸንፍ ያለው ብሎ። እኔ በመኪና ስደርስ እዛ ስደርስ አይ ነገሩ እናንተ ናችሁ ያሸንፋችሁ፣ ነገር ግን አቶ ሽፈራው ጃርሶ እንደዚህ እንደዚህ አድርጎ ሄደዋል ስጡኝ። በጠቅላላ የምርጫ ድምጡ ከየቀበሌ የመጣውን ፎቶኮፒ አነሳውና አመጣው፣ ለምርጫ ቦርድ ሰጠው። በዛው እሱንም በክርክር በምንም አይነት ሞት እንገኛለን አሉ። አቶ ሽፈራው ጃርሶ እንድመረስ ተደረገ። ከዛ ተመልሼ መጥቼ አሁንም መኪና አስፈቀድኩና በእርግጥ በዚህ በሁለቱም ወቅት ፕሮፌሰር መስፍን ናቸው በጣም የተባበሩ፣ እሳቸው ናቸው መኪና የሚያሰጡ እና ያ ከአሜሪካን የመጣው ከኔ ጋር ነው። ከዚህ ወደ አማራ ክልልን ልክ ደጀንን እንደወጣል በብቸናው ወደ ባህር ዳር በየጣቢያው እያየን በየጣቢያው አሁን የምክትል አፈጉባኤ በኋላ ህዝቡ ሌሊት እኔ የተኛውበት ሆቴል መጥተው እንግዲህ ከእንትንም ከግንደ ወይንም ተባረው የመጣ ህዝብ ነበረ። ሞጣ ላይ ነው ያደርኩት። ሞጣ ላይ እነሱን አሰፈርኳቸው፣ ገንዘብም ከዚህ እንድላክላቸው። ምክንያቱም ከቤታቸው ተፈናቅለው መጥቶ ተባረው እንትን ውስጥ ነው አንድ ቤት ተከራይ ሆና ቤት ተከራይቶ ነው ያሉት። ከዛ እንትን ደረስኩኝ አዴት። እዛ ስደርስ ሽታይ ምናለ ተሸንፋለች፣ አሁን ምርጫ ድጋሚ እንድካሄድ እናደርጋለን ይላል በአዴን። ለምን ሽታይ ምናለ እንድትሸንፍ አልፈለጉም? በእውነት በሽታይ ምናለ ቦታ የተመረጠው ሰውዬ እጅግ በጣም ፈንታስቲክ የሆነ ሰው ነው። የእኛ ችግር አዴት ደረስኩ፣ አዴት ያንን እንትን አደረግኩ፣ ምርጫ እንደማያስፈልግ ድጋሚ ምርጫ ይሄን አጣራው። እንደገና ባህር ዳር ገባው፣ ባህር ዳር ያሉትን አነጋገርኩ። ከዳ ጎንደር፣ ደብረ ታቦር ገባው፣ ደብረ ታቦር ያሉትን ከጋይንት መጡትን አነጋገርኩ። ከዛ በኋላ ተመልሼ መጥቼ ደግሞ ጎንደር፣ ሰሜን ጎንደር፣ ጎንደር ገባው። ከጎንደር ላይ አርማጭሆ እያንዳንዱ ቦታ ምርጫ ችግር ያለበትን እና መደረግ የሚገባውን ለክስም የሚያመች ነገር ነው የማዘጋጀው። አንድኛቸውም መውጣት አልፈለጉም በዚህ ወቅት ከአዲስ አበባ ተመልሼ ያን ጨርሼ፣ በእውነት የአርማጮ ህዝብ ደግሞ ሴቱ በተለይ በጣም ድንቅ የሆነ ህዝብ ነው። ስታያት መለሎ የመሰለች ምን ያህል ቆንጆ ልጅ ነች። ይች ዝም ብላ ነው ብለሽ ታስቢያለሽ፣ ነገር ግን በጣም ቆራጥ፣ በጣም ኃይለኛ እልኸኛ ህዝብ ነው። ከዛ እነሱን አነጋግሬ የእነሱንም አመቻቼ የሚሆነውን ዶኩመንት ሰብስቤ ከዛ መጣሁና ወደ እንትን ወደ ደንቢያ ደንቢያ ስንደርስ አንድ ትልቅ ሼክ ነበሩ የእኛ ወኪል የነበሩት። እሳቸው አንድ ህልማቸውን ነገረ። አትልፋ በከንቱ እንዲህ እንዲሆነ አለ። በእውነት እሳቸው ያሉት ሆኖ ነው ያገኘሁት። በኋላ ጎርጎራ ላይ ስንሄድ የድምፅ ለቅንጅ የተሰጠበት ከሽንት ቤቱ አውጥቶ አሳይቶኛል። በጠቅላላ እዛ ገብቷል፣ ተጥሏል ሽንት ቤት ውስጥ። ከዛ አውጥቶ አሳይቶኛል፣ ምንም ነገር የለም። ከዛ ወደ አላፋጣ ቁሳ ቁጥር አንድና ቁጥር ሁለት ወደ እንትን መተማ አቅጣጫ ማለት ነው ሄድኩ።
ለሁሉንም አዘጋጀም ምን በየት መጣ ደቦ በሰሜን በመስራቅ ጎጃም ወደ ማርቆስ መጡ ወደ ኮሶበር ወደ ኮሶበር ከዛ በእንትን በኩል አርጎ በቃ ወደ ማርቆስ መጣሁ በርግጥ በየወረዳው በየምርጫ ጣቢያው ይቆም ያናገርኩ እንት ይያረኩ ነው ማርቆስ መጣ ማርቆስ ስንመጣ ያለው ሁኔታ የተለየ ነው አቶ ትዝምለኝ ያቶ ደመቀ ምርጫ እንት ነበር ደብረ ኤልያስ ነበር አሁን ደብረ ጠቅላይ ሚኒስትሩ አዎ ደብረ ኤልያስ ትምህርት ቢሮ ነበር ያን ጊዜ ያማራ ክልል እዛ የተከሰተ ሁሉ ቀረበ በሳይት እንዳጋጣሚ ሳቸውም አንድ የአፍሪካ ህብረት ታዛቢም ከናይጄሪያ የመጣ ነበር ተነጋገር ውሸት ነው አሉ ሁሉን ነገር አየን መጨረሻ ላይ አንዳንዶቹን አመነ ያድግ ድጋሚ እንዲመረጥ የሚፈልጋቸው ቦታዎች አሁን ለምሳሌ አዴት አቶ በረከት ስምኦን የተወዳደሩበት አቶ አባዱላ ገመዳና አቶ ጁነዲን ሳዶ የተወዳደሩበት አዎ እነዚህ ቦታዎች ለቦታው ለነሱ ሲሉ ስለሚፈልጉ ድጋሚ ምርጫ ብለው ፈቀዱ ሌላውን ግን አሁንም ቢመጡም ባይመጡም ማይገዱንም ያሉትን ቦታ ላይ አልፈቀዱም እንግዲህ ምንድነው ይሄን ሁሉ ያነሳሁት ግን እንዴት ሳይጨርሱት እዚህ ላይ ሰሚኑን በደም ባዩ ዞረው የምርጫውን ሁኔታ ከዚህም ደግሞ በመስራቅ በኩል ወደ አርሲም ሄዱ ሌሎቹ አካባቢዎች እንደ ወደ ምዕራቡ ወደ ሐረሩ ወደ እነቱን ለማናገር ሁሉም ቦታ ይዙ መርተውናል አብዛኛው ይያሪ አለልኩም እነሱም ማለዱም አይበቃም ግዜ አለቀ ግዜ አልነበረ እስከዚህ ቀን ድረስ አጣርታችሁ ብሶታችሁን አቅርቡ ነው የተባለው አለቀ እዚህ መቆም አለበት አቆምን ከዛ በኋላ ተጣራ ያው ምርጫ ድጋሚ ተባለ ምርጫ ድጋሚ ተባለው ዱቄት እየተሰጠ ነው ከዛ በኋላ ያሸነፉት ህዝቡ አዎ እና እንግዲህ በዚህ ሁኔታ ምርጫው ተካሄደ አንገባም አሁን ደሞ ተባለ እነቱን ለማናገር እኔ ከሚገቡት ማከል ፍላጎት ነበረኝ ፍላጎት ወደ ፓርላማ አዎ የተመረጥነውም አንገባም እንግባ በማለት መጀመሪያ 135 ነው እንጂ የተመረጠው በኋላ ግን ወረደ ወርታች በድጋሚ ምርጫ ተሸነፍና ተቀማን በምርጫው ወቅት እንግዲህ ዋናው የቅንጅት መስራታ ድምጽ እንዳይከፋፈል በጋራ በመሆን ተልቆን ያዲጎ ወይም ገዥውን መንግስት ለመገዳደር ነውና ከተሞክሮ እንግዲህ ቅንጅትን የመመስረቱና የከሰሙት ፓርቲዎች ውጤቱን سنመለከት ብዙ አሁን የገለጹልን ነበርና አራቱ ፓርቲዎች ከስመው ነው ቅንጅትን የመሰረቱት በመክሰሙ ሂደት ላይ የነበረው ሁኔታ መግባባት ነበር ወይ ልዩነቶቹ ምን ይመስሉ ነበር አንዳንዶች እንደሰማ ነው የፓርቲ ማህተም ሳይመልሱ ውህደቱን ይፈቀዱ ወይም ደግሞ ፍቃዳቸውን የሰጡናቸው ተብሎ የሚነገርም አለና እስኪ እነንስ እንዴት ያዩታል? ይሄ ምንድነው? ትልቅ ፕሮብሌም ተከሰተ። ምን ነበር? ሊደቱ ተቀዳሚክ ትልቅ መንበርነት ይፈልጋል። መጀመሪያ እሱ ራሱ ቤቱን አሸነፈ። ዛ ቤቱን ሲል እደፓ ውስጥ ዶክተር አድማሱ እና ዶክተር ሃይሩ አራያን አስታለና በወጣቶች አማካይነት እሱ ሊቀ መንበር እንትና ምክትል ሊቀመንበር ሆኖ መጡ ከዛ ማን ነበር ከተሉ ምክትል ሊቀመንበሩ እንትና ነው አዳሽን ባንክ የሚሰራው ማን ነው ስሙ ሙሼ ሰሙ ነበር ወደ ተውጦ መርጦ መጡ የት ነበር ምርጫው የተካሄደው ምርጫው ጽፈት ቤት ነው ግሎባል ሆቴል እንግዲህ ያው በወቅቱ ገዢው ፓርቲ ተቃዋሚዎችን በማዋከብና በማስጨነቅ በኩል በተለይ ደህንነት ክንፉ ትልቅ አስተዋጽኦ ነበርውና ለዛም ደግሞ የተለያየ ፓርቲ አባላት ስጋት ውስጥ እንዲገቡ የማድረግ ነገር ነበርና እርሶ በዚህ አስጨናቂ ኩነት ውስጥ አልፈውበታል ምን የገጠሙት ነገር አለ እንግዲህ ወደ ፓርላማ በኋላ እንመጣለን ንግባና ከምርጫ ምዝገባው ጀምሮ አባል ከሆኑበት ለት ጀምሮ የፓርቲው ጉባኤዎች ይኖራሉ የተለያየ መድረኮች ይኖራሉ ቅስቀሳ እንዳሉ በኋላ ላይ ደግሞ ምርጫው ትዝብት ራሱ በየምርጫ ጣቢያው በመሄድ ሰሜኑ ላይ በአርሲ በመገኘት ያዩዋቸው ነገሮች አሉ። እነዚህን ሁሉ አድርገው ሪፖርት ይዘው ይመጣሉ። እዚህ አካባቢ እንደዚህ ሆነ ይሄ ተደረገ የሚል ፎቶ ማንስቼ ብለውኛል ቀደምና እነዚህ ነገሮች በሆኑበት ሁኔታ ደህንነቱ እርሶ ላይ በተለየ ሁኔታ ተጽዕኖ አላሳደረበት ምክንያቱም ደህንነቱ ትልቅ ስራ ይሰራ ነበር ይባላልና አይ እነሱን ለማናገር እኔ ደህንነት በዛን ጊዜ አይደለም የ87ቱ ምርጫ ላይ ነው የመግደል ሙከራ ብዙ ጊዜ ተደረገብኝ
በገጠር 30 40 ሰው ነን ነው ምንሄደው አንድ በሳደር እዛ ዙሪያውን ከቦታቱ ያዝራል በዛን ጊዜ በጣም ችግር ነበር በ97ቱ ግን እኔ አልጨነቀኝም ለምን አንደኛ ዘር ጎሳ ሃይማኖት አልመርጥም እኔ ለሁሉም እጮሃለሁ ለሁሉም ማቤታን እቀበላለሁ ለሁሉም ማስተናግደዋለሁ ምንም አይነት ነገር የለም ልዩነት ለኔ እና ሁሉ ቦታ አማራ ክልል ሄጄ ሳደር ሆቴል አትበላም ብሎ ቤታቸው እኔ ፍለፊት ምግብ አቀርበው ሰርተው አብልተውኛል መዳንት ያብሉታል ተብየ አዎ በእውነት ነው ምለው በተለይ ደብረ ማርቆስ አንዲት ሴትዮ መረሳቸው ናቸው ብዙ ቦታ እንዲ ያለን ክብካቤ ተደርጎልኛል ከየትም ካገኘው ቦታ እንዳልበላ ትልቅ ጥንቃቄ ይደረግልኝ ነበር ወላ ደብረ ታቦር ወላ ላይ ጎንደር አርማጮ አላፋታ ቁሳ ደምቢያ ጎርጎራ ሁሉ ቦታ ህዝቡ በጣም ከጎናችን ቆሞ ከጎን ይቆም ነበርና ፐርሰናሊ ለኔ ትልቅ እንትን ነበረኝ ታችም ሲሄድ አዋሳም ሲሄድ ጥሩ ግን እንትን ነበረኝ ኦሮሚያ ውስጥ ምንም ፕሮብሌም አልነበረብኝም ሄጃለሁ እስከ ሐረር እስከ እንትን ድረስ ሄጃለሁ ለግዝገሳ ቅድም የከተከስኩት ከውጤቱ በኋላ ነው እንጂ ከመርጫ በኋላ ነው እንጂ ብዙም ቦታ ሄጃለሁ አንድ ሰው ግን ይወጣ በጣም ሁለት ሶስት ካልሆኑ በስተቀር አልወጡም ቅንጅቶች እና በጣም ደስ ብሎኛል በህዝብ ወኩል በጣም ከፍተኛ ድጋፍ ስላለኝ ቀና ብሎ የሚያየኝም አልነበረም። አንድ የሰማሁት ነገር ስላለ ነው ይህን ጉዳይ ያነሳሁት። አቶ በድሩ የደህንነት ክትትሉ ሲሰለቻቸው ጊዜ የደህንነት ቢሮ አጠገብ መኪናቸውን እያቆሙ መሄድ ጀመሩ የሚሉ አሉ። አንዳንዶቹ ደግሞ እንደ ሌሎቹ እንደሚታሙት አይ ከደህንነት ጋር አብረው ስለሚሰሩ ነው እርሳቸው መኪናቸውን እዛ ጋር የሚያቆሙት እንጂ እንደዛ አልነበረም ደህንነት ሰልችቷቸው አይደለም የሚል ነገር አለ። ከዚህ ከተገናኘን ዘንዳ ብዙ ጊዜ እየተጠቀሰ ስለምሰማው እናጥራው አንድም ቀን ከእነሱ ጋር በዚህ በደህንነት ጉዳይ ላይ አንደኛ እኔ አማኝ ነኝ። ልቤ ሙሉ በሙሉ ከፈጣሪ ጋር ከአላህ ጋር ነው። ማንም እንደማይደፍረኝ አውቃለሁ። ምክንያቱም በተለይ በ87 በጣም ብዙ ፈተና አሳልፌያለሁና እንደገና ይሄባው እንጂ በልጅነቴም ደግሞ ብዙ ነገር ደርሶብኛልና እንዴት እንዳመለጥ ሁሉንም ፈጣሪ እንዴት እንዳወጣኝ እኔ አውቃለሁ። እዚህ ይሄን ያህል እንትን የለኝም። ግን አንዳንድ ጊዜ ይቸገራሉ። በተለይ የመለስ አባት አንድ ያሉኝ ታሪክ ነበር። አግኝቻቸው ነበር አቶ ለከሰ ዜናዊ። አዎ። እና ትግራይ ሰሜን ቀጠና ስራ አስኪያጆኛ ከመርጫ በፊት ከምስራቅ ቀጠና ጉምሩክ ወደ ሰሜን ቀጠና ተዛወርኩና ትግራይ ሄደው ነበር። አዎ። እና እዛ በጣም አስቸጋሪ ነው። ህይወት አይደለም እዛ መኖር። ያንዳንዱ የተጣሽን ዋግምታለው። የበላሽው የት በላ ስንት በላ ከየት አመጣ ምን ሆነ ትልቅ ችግር ነበር። እና ብዙ ነገር ደርሶብኛል እዛ እና እንዳውም መጨረሻ ላይ ወንደሰን ከበደም አሉ አሁንም በህይወት እና እሳቸው ባሉበት ምን ጋር የገንዘብ ሚኒስቴር ምስደታ ሆነው እኔ ከማን ነው ይሄ የፋይናንስ ኃላፊው ለሱና ለጌታቸው ሲል እናንተ በረሃ ገብታችሁ እንደመጣችሁ በዚህ በኩል እናንተን ሸሽቼ ሱዳን በረሃ ልገባ ነው እና ይሄ ብቻ ነው የቀረኝ ብዬ ፍለፊት በስብሰባ ላይ ተናግሬያለሁ። አቶ ጌታቸው አሰፋን ነው ወይስ አቶ ጌታቸው አሰፋ ዛለበ? ጌታቸው የገቢዎችና ጉምሩክ ኃላፊ ነበሩ ትግራይ ነበሩ። ጌታቸው በላይ እና ፍለፊት ነው የተናገርኳቸው። አለቃ ጸጋይ ነበሩ ምክትል አስተዳዳሪ ሆነው ሰብሳቢ ነበሩ። ወንደሰን ከበደም ነበረ። ቶ እሺ ማንን ትፈልጋለህ እንዲቆጣጥራለሁ? እንግዲህ ጌታቸው ነብሮ የሚባል ነበር። ፋይናንስ ኃላፊው ነብሮ ነው እና የቢሮ ኃላፊ ደግሞ ጌታቸው ነው። እና እንትና አድርግ ማን ነው አሉና ማንን ትፈልጋለህ ከኛ መሃል አሉ። አንተ እንዲከታተልና እንዲቆጣጠር አብረን እንዲሰራ አሉ። እኔ የምፈልገው የደህንነት ኃላፊ የሰለክለካ ልጅ ነው። ሰለክለካ ማለት ከሽሬ ወደዚህ ከውቅሮ ማሬ ወዲያ መሃል ላይ ሰለክለካ በጣም በቀደለት ትልቅ ጦርነት የተካሄደበት ቦታ ነው። የትግራይ ደህንነት ኃላፊ ነበር። እሱ ይቆጣጠረኝ ራሱ። አዎ ያፈለገን ሰው መድቦ ይቆጣጠረኝ። ግን እነዚህ ፋይናንስ ቢሮ ገንዘብ ማን ነው ገቢ ሰብሳቢ አልፈልግም። እኔ ማንነቴን እሱ ራሱ ይከታተልና ይደርስበታል። ከደረሰበት ያፈለገኝ አርገ እኔ ራሴ ነው አውቀዋለሁ አልኳቸው።
ስብሰባ ወዲያ ቆመ። አለቃቴ በቃ ምን ነበር ሐላፊነቱ እዛ ከተነሳ በኋላ? የጉምሩክ የሰሜን ቀጠና ስራ አስኪያጅ ነበርኩ እና ከሌ ልቀቅ ከሌና ትልቀቅ ብዙ ጊዜ ተዛዝ ይመጣል። ኢቭን አቶ ገብሩ አስራት ጋር አቶ ስዩም መስፍን ጋር እዚ ውጭ ጉዳይ ሚኒስቴር ደረሰ ብዙ ኬዞች አሉ። ኢትዮጵያዊ የትግራይ ተወላጅ 10 ኪሎ በላይ ሽንኩርት ይዞ ኤርትራ ውስጥ ሊገባ አይችልም። የኤርትራ ፍቃድ ያለው ኤርትራዊ ኮሚሽን ከፍሎ ተከራይቶ ነው ይዞ የሚገባው። ኤርትራውያን ወደ ኢትዮጵያ በሺዎች የሚቆጠር ቶንና መኪና ያስገባሉ። እንደውም አንድ ሰሞን 54 መኪና አሰርኩ ዛላምበሳ ላይ። ቀረጥ ካልከፈላችሁ አትገቡም። የለም ሁላለ እንዲህ ያለ ስምምነት አላቅም እኔ። እንደገና የኢትዮጵያ ብር ኤርትራ ልትጠቀም ነበር። ኤርትራ የምትጠቀመውን ገንዘብ ያንን ብር የእንግሊዝ ሃውስ ኦፍ ሎርድስ አባላት ሶስቱ ከአዲስ አበባ አስመራ ገቡ። ከአስመራ ተነስተው አድዋና አክሱምን ለመጎብኘት ሲመጡ ራማ ወንዝ ላይ ያዟቸው አልኩኝ። ብር መንዝሮ መጡ። በፓውንድም በብር መንዝሮ መጡ። ብሩን ይዞ እንዳይገቡ እሰሩ እዛ። ሶስት ሰዓት አሳርኳቸው። ከዛ ወንደሰን ከበደ ጋር ተደወለ፣ አቶ ስዩም መስፍን ጋር ተደወለ፣ አቶ ገብሩ አስራት ጋር ተደወለ። በምንም አይነት አላደርግም እኔ መከላከያ አለኝ። በወቅቱ የወጣ አዋጅ ቁጥር 20/85 የፌዴራል መስሪያ ቤቶች አስተዳደር የሚል ነበረ። በዚህ በአዋጅ ቁጥር 20/85 አንቀጽ 5 ንዑስ አንቀጽ 18 መሰረት ማንም ሰው የፌዴራል ሰራተኛ ሊያዝ ሊቆጣጠር አይችልም። ፌዴራል መንግስቱና የፌዴራል መንግስቱ የወከለው ብቻ ነው ይላል። እኔ ወግድ አልኩ በቃ ይሄ አለ አይመለከታችሁም። ከምርጫ ውክልና ስፍራ እርስዎ እንግዲህ የተወለዱት ቅድም እንዳሉት ኢልዋብር አካባቢ ነው እና አዲስ አበባ መጥተው ደግሞ አዲስ ከተማ ላይ በ97 ዓ ም ተወዳደሩ። 1987 ዓ ም እዛ ነው የተወዳደሩት። 1997 ግን አዲስ ከተማ መጡ። ሀሳቡን ለምን ለወጡት? ምናልባት እዚህ ላይ የሚነሳ ነገር አለ? በነገራችን ላይ እዛ ምንም ችግር አልነበረኝም። 87ና 92 እዛ ነው የተወዳደርኩት። 92ማ እስከናንካቴ ብቻዬን ተወዳደርኩ። የግል ቀርቦ ነበር፣ የግሉን ዘረርኩት። ኢህአዴግ ያቀረበውን ኢቭን የራሱ አባላት እኔን ነው የመረጡኝ። እኔ ከ87 እስከ 92 ድረስ ብዙ ስራ ሰርቻለሁ፣ ልማት አካሄጃለሁ። እዚህ የምኖርበት ቀበሌ ውስጥ ልማት ኮሚቴ አቋቁሜ መንገዶች ሰርቻለሁ። ወደ 38 ገረጋንቲ መንገድ፣ አንድ አስፋልት መንገድ ሰርቻለሁ። አዲስ አበባ ሳሪስ አዲስ ሰፈር አሁንም አለ። እንደገና አገሬ መንገድ ሰርቻለሁ፣ አሰርቻለሁ። ያውም የሚገርምሽ ነገር የዞኑን አስተዳደር በዶዘር እና በእንትን ተባበረኝ። አውራ ጎዳና ስራ አስኪያጅ የነበረው ናውሰናይን ሎደር እና እንትን ስጠኝ። ለሁለቱም ከህዝብና ከራሴ የተዋጣ ነዳጅ፣ ዘይት፣ የሹፌሮች አበል እንከፍላለን። መንገዱን ለመስራት ወደ 600 ምናምን ሺህ ብር ፈጀ ለመጠገን። ይህንን ነዳጅ ዘይት እናንትን አድርጌ ማን ነው ብቻ ለመክፈል ተስማምቼ ከዚህ ከአውራ ጎዳናም አገኘው። ናውሰናይ ማለት የአውራ ጎዳና ስራ አስኪያጅ የነበረው ነው፣ አሁን ዓለም ባንክ ነው ያለው። እና ከሱም ጠየቅኩ፣ ከዞኑም ጠየቅኩ፣ መንገድ አሰራው። ከዛ በተረፈው ገንዘብ 660 ሺህ ብር አሰባስቤ ከዛ ገንዘብ ላይ እዛ ማለት ነው የዚህኛው ለብቻ ነው፣ እዚህም የኮሚቴ ሊቀመንበር ነኝ፣ እንደዚሁ አሰባስቤ ያለው ያንን ጋር ሰበሰብኩትን ገንዘብ ለነዳጅ ለምን በሙሉ የጨረስኩት 123 ሺህ ነው። ያኔ የኢትዮጵያ ገንዘብ ግሺ እንትን ዋጋው ከፍተኛ ነው። እና ቀሪው ምን አደረግኩ? አንድ ጤና ጣቢያ ሲሰራ 10% ህዝብ አዋጣ እያልኩ ወደዛ እንድተላለፍ፣ አንድ ትምህርት ቤት ሲሰራ 10% ህዝብ አዋጣ ብለን ወደዛ ከህዝብ አንጠይቅም፣ ወደዛ ይተላለፋል። ጤና ጣቢያ ክሊኒክ ሲሰራ ጤና ክላ ሲሰራ እንደዚህ ተጠቀሙበት። አካውንት ለብቻ ከፍተን ነው ያስቀመጥ ነው። እዛ ተቆጣጣሪ ከህዝቡ መሀል ነው የተመረጠው። እና ከዛ አንድ አዋጅ ወጣ። አዋጁ ምንድን ነው? ኢህአዴግ በ97 ምርጫ ላይ ያዘጋጀው እንደማያዋጣው ሲያውቅ አባላቱ ቦሌ እየኖረ መርካቶ እንዲወዳደር፣ ጉለሌ እየኖረ ሳሪስ እንዲወዳደር አድርጓል።
አባል ፓርቲ አባል ከሆነ ሰው ድጋፍ አስፈልገው ፓርቲ የግል ግን 1500 ምን ይሄ እነሱ መለመን እዚህም ቢመረጥ እኔ ለህዝብ ይሆናለሁ እድሜ ከሰጠኝ እዛም ቢመረጥ ምንም ችግር የለውም ማልኩና አሁን አልሄድም ዛልኩኝ እዚሁ ተወዳደርኩ አው ያቺ አዋጅ ለያሲዛኝ በፓርቲ ለመወዳደር ፈልጌ ነው እዚህ ግን በጋራ በሆነው ማህበረሰብ ውስጥ አብሬ ተመርጬ ለሁሉም የሚሆንበት ሁኔታ ይመቻችልኛል በሚል ነው ወደዚህ ወደ ፓርቲ ልገባ የፈለኩት ያው እንዳውም መጀመሪያ እንዳውም ወደ ፓርቲው ከመግባቴ በፊት ቄስ መምሪያ ስራት የሚባሉ አሉ ዮሴፍ ቤተክርስቲያን ያን እዚህ ሰፈር ልማት ኮሚቴ ነበረኝ ያ ልማት ኮሚቴ ወደ ዮሴፍ የሚገባ መንገድ ተቆፍሮ ቀለበት መንገዱ ያን ያልተሰራ መንገዱ በጣም አስቸጋሪ ነበር ሁለት ተከፈለ ያን አሰራሁ ሁሉንም አቀፍ ነው ማደርገው አላ ያን ስሰራ ስለቆየው እዛ ሳሪ ወረዳ 19 ነው ወዳደር ቄሱ ሳይቀሩ ነው ሰብስቦ እንትን ድምጽ ተሰብስቦልኝ ግን አዲስ ከተማ ነው ተወዳደሩት ሰው ሳሪስ ለናግሬሽ ነው አሁን የተክለጻድቅ መኩሪያ ልጅ ዶክተር ሽመልስ ተክለጻድቅ መኩሪያ ሳሪስ ወረዳ 19 ውስጥ ነው እሱ ከዛ ከወጣ የሚመርጠው የለም አይኔ ደሞ የትም ቦታ ቢወራደር መረጣለሁ በዛን ጊዜ ፈጣሪ መስገን የትም ቦታ ቢወራደር መረጣለሁ ግራቱ ሁሉም በቃ አይዞ ነው ብለኝ ጃግና ምን እንደንገላ ያስከደኝ አላ እንደሱ ከሆነ እሺ እኔ ወረዳ 7 ወራደራለሁ አልኩኝ ይሄ አቶ ብሰራ ምናምን ወረዳ 7 ካፍተጎር ግድልዲ እስከ ሻንቅላ ወንዝ የሚባል ቦታ አለ እና እዛ ድረስ ወራደራለሁ አልኩኝ anyway እኔ እዛም ሄጄ የኢህአዴግን ተወካይ ደህንነት ነው 3000 ሱስ ያገኝ 36000 ምናምን ነው ያገኘው ድምጽ አገኘ አዎ ሁለተኛ እኔ ደግሞ ነጻ ሰው ነበርኩኝና የትም ቦታ ፈጣሪ መስገን ህዝቡ ይመርጠኛል በሚያቀርበው በሚጽፈው ከ8000 በላይ ደብዳቤዎች ደርሶኛል ይሄ ሁሉ ህዝቡ ምን ያህል ለኔ እንትን እንዳለው ይታየኛል ከዛ 8788 ማህከል አንድ ውሸት ብቻ ውሸት ያቀረበ ኒማሊ የሚባል አገር ውስጥ ገበ ማን ነው አገር ውስጥ ማከፋፋ የነበረ ሰው ብቻ ውሸት አቀርቦ እሱን እዛ ቤቱ ድረስ ያጥንቼ እኔ ሳላጠና የትማል አቀርብም ለመንግስትም የማቀርበው በፓርላማ ላይም የማቀርበው አከተታ ከተሮጂ ማናግረው በማስረጃ አረጋግጬ ነው አልዛለም ስለዚህ በህዝብ ዘንድ ጥሩ ቅቡልነት ነበረኝና ያው ይሄን ያነሳሁት ምንድነው አንድ ሰው በሚኖርበት አካባቢ ወይም ደግሞ ወረዳ ላይ መወዳደር አለበት የሚል ህግ ወጥቶ እርሶ ከአዲስ ከሳሪስ ተነስተው ከመጀመሪያ ኢሊባቡር ነበሩ ከዛ ደግሞ ሳሪስ አካባቢ ሆነው አዲስ ከተማ ሲወዳደሩ ምንድን ነበር ለማለት ነው ጥሩ ነው መለሱልኝ anyway በነገራችን ላይ ኢሊባቡር ደግሜ ስለተናገርሽ ኢሊባቡር ነበር በዛን ጊዜ እኔ ለፌስቡክ ቃል የገባሁት ወደ ግቤ መልሳቸው አሉ አልኩኝ በተመረጥኩ በ8ኛ ወሬ ወደ ጅማ ዞን እንድመለሱ ተደርጎ ተመለሰ ከአሁን ቀድም ጀምረውት ነበር መልካም አሁን ደግሞ እስኪ ወደ ፖለቲካው በኋላ ላይ እንመለሳለን የፓርላማ ውሎትና ጊዜውትን ቢያጨቃጭቁት የነበረውን ከህዝብ ሰነድ ገዝተው ይዘው ገብተው መሄዱባቸውን ነገሮች እናነሳለን ወደ ልጅነት መንደር እንመለስ ሂሊባውር እንደጋገምናትና በጣም ለትልቅ ኢትዮጵያ አላት የሚባል ቦታ ላይ ብዙ ነገር የሚያፈራ ቦታ ነው ከዛ ነው ከለምለም ሀገር ነው የመጡት እና የተወለዱት ያው ጅማ ውስጥ ሰተማ ነው የምትባለው ቦታዋ ሰተማ ወረዳ ጋትራ ነው የምትባለው ጋትራ ነው የምትባለው ወረዳው አና ከተማ ነው ወላጆቹ በምን ስራ ነበር የሚተዳደሩት እርሶ ስንተኛ ልጅ ነበሩ እኔ ሁለተኛ ልጅ ነኝ አባቴ አቡካቶ ነው አቡካቶ ማለት ጠበቃ ነው የገጠር አቡካቶ ነው የሚባለው አቡካቶ ነው የሚባለው ናይ ገጠር ተበካ ነው እርሻ አልነበራችሁም ኦ በጣም አለ 28 ጋሻ መሬት ነበረው ትምርት ቤት የትገቡ ሁለተኛ ልጅ ነኝ ብለውኛል የትምርት ቤት ገቡ የመጀመሪያ ደረጃ ትምርት ቤት የሚገርምሽ ከትምርት ቤት በፊት እኔ ቁርአን ነው የገባሁ ቁርአን እየቀራው ቆየው ከዛ በኋላ አያቴ ቤት እናት የአባቴ እናት ቤት ነው ያደኩኝ በጣም ኃይለኛ ነበርኩኝ እና አባቴ መምሬ ተሰይ የሚባሉ ከወለጋ የመጡ ቄስ ቀጥሮ ትምርት ቤት አልነበረም ቄስ ቀጥሮ በመንደር ውስጥ ዳስ ተሰርቶ ይማራሉ
ከሴ አለ እዛ በብዛት ዙሪያው ከሴ ነው መሃል ላይ ተመንጥሮ ዳሱ ተሰርቶ እዛ ይቀራሉ ይማራሉ ቁርአኑን አቆሜ እኔ በግረኛ ሆንኩኝ በሳነቴ እና እረኛው ነኝ ስጠብቅ አባቴ አላስገባኝ ብሎ ታላቄንም ታናሽንም አስገብቷል እኔ ግን እሱ ሽፍታ ነው ይሁን ማለትና ከለከለኝ ትምርት ቤት አዎ እና በግጠብቃለሁ በጣም ለኛ ነበርኩኝና በጉኑ እዚ አስተማራና እኔ ከሴው ስተኝቼ ልጆቹን መማሩትን ሰማለሁ ቄስ ትምርት ቤት አሁሁ ሂሲሉ ሰማለሁ አላ ሸመደስኩኝ በቃ ላይ ከዛ አሁን አሉ ወንድሞቼም አጎቶቼም ቃልቋል ወንድሞቼ አሉ ታላቆቼም ታናሾቼም እና ስማሩ ሰማለሁ አንድ ቀን ቡና ሲጠጣ እነሱ ገንዘብ 50 ሳንቲም ነው የምትከፈለው ያን ጊዜ 50 ለቄሱ በወር በጣም ትልቅ ገንዘብ ነው 50 ሳንቲም እና ዛ ቡና ሲጠጣ እነሱ ገንዘብ ወጥቶባቸው የሚያውቁት እኔ ሳይወጥ ሳይከፈለኝ ሳይከፈለኝ ለመምሬ ተስፋዬ ሳይከፈል እኔ ያውቃለሁ አልኳቸው አላ አያቴ ምን ታቃለ አሉ ያባቴናል እነሱ የተማሩትን አሁ አውቃለሁ እስቲ በል እኔ ሩብ ጋሻ መሬ እሰጥሃለሁ አለ አንተ ከቻልክ እኔ ደግሞ በነፃ አስተምራለሁ አለ መምሬ ተስፋዬ አጎቴ ኋላ ታስሮ ያስፈጣው አጎቴ ከዛ በኋላ ነው በርግጥ መታስሮ የተፈታው ታሪኩ ገና ነው እና እሱ ልብስ ቤት መኪና አለው እኔ በነፃ ልብስ ሙሉ ልብስ አሰፋለሁ አለኝ ሙሉ ልብስ በዛን ጊዜ ትልቅ እንዳይመስልሽ አቡጀዲ ቁምጣና አቡጀዲ ሸሚዝ ነች እና ተጫማ አለች ጫማው ደግሞ ሸራ ጫማ ነበር የቻይና በጣም ትልቅ ንብረት የሚባለው ቡኒ ነገር ነው ጠንካራ ካሁኑ ቆዳ ይሻላል እና በኋላ ብዙ ቃል ኪዳን ተቀባለሁ ከዛ ዝም በሉ እንግዲህ ዝም በሉ አልኩኝ በኋላ አያቴ ነፍሳ አላህ ይራምታቸውና እሳቸው ይስቃሉ ስስቁ እጃማቸው እራስኩና ከዛ በኋላ ስሙ እንግዲህ አልኩኝ ቆሜ ሃሁ ሂሂ ሃሃ በሙሉ ይስቁብኛል ምክንያቱም እኔ ሃሃ ምለው ሁለት ሰው እንደምናገር አላቅም አላየሁም በጆሮዬ ነው የሰማው እንጂ ሃ አስተማሪው ሲል ሃ አይደለም ሃሃ ምለው እኔ እንዳስተማሪም እንደተማሪም ነው ሁሁ ምለው እየደገሙ ይሉታል አዎ እና በኋላ በላይ ደረስኩኝ ከዛ አያቴ ያለቀሱ በቃ ተዋል በቃሉ ቃሉ የተገባልኝ አለቀ በዛው ትምርት ቤት ገባሁ ሁሉም ቃል ተፈጸመለት አዎ እና ከዛ ቄስ ትምርት ቤት ገባሁ ከቄስ ትምርት ቤት ደግሞ አባቴ እንደዚህ ከሆነ አለ ሶስት ሰዎች ሆኑ ከስግሞ ከሰጠማና ከዲያቆን የምትባል ቦታዎች አሉ ከነዚህ ምክትል ወዳዎች ሶስት ሰው ሆኖ 10 ሰው ማን ነው 30 ሰው ሰበሰቡ 10 ቦታ አስፈርሞ 300 ተማሪ አለ ብለው ሉባቦር ጎሬ ይሄዳሉ ያኔ ጎሬ ነው በኋላ መጥቶ ነው የመጣው ጎሬ ሄዶ ያንና ያ ትምርት ቤት ይፈቀዳል ዳስ እንዲሰራ መልእክተኛ መጣ እነሱም ቀድሞ መጡ መምሬ ተስፋዬና መምሬ ዘውዴ የሚባሉ አስተማሪዎች መምህር ዘውዴና መምህር ተስፋዬ ታላቁ መጡ እዛ ትምርት ቤት ጀመርኩኝ ጋትራ መሰረተ ትምርት ቤት ይባል ነበርና እዛ እስከ አራተኛ ተማርኩ በርግጥ ከአከባቢ ተወላጅ ነኝ ብቻ ነኝ ሌላው የመንግስት ሰራተኛ ልጆች ናቸው እንግዲህ እነሱ አማርኛ ይችላሉ እኔ አማርኛ አልችልም ኦሮምኛ ነው የምችለው ስለዚህ ያለኝ ልህ አማርኛውን ከነሱ ለመቀማት ወይ ከነጓን ለመስተካከል የነበረው እንትን በጣም እንትን ነበርና ባጭር ጊዜ ውስጥ አንደኛ መውጣት ጀመርኩ ሲል ከዛ አራተኛ አጨረስኩ አምስተኛ በደሌ ራስ ተሰማናዶ ሄድኩኝ እስከ 8 እዛ ተማርኩ 8ኛ 100% ነው ያመጣው አልহামዱሊላ ከዛ መጣውና ቀሃስ ትምርት ቤት ኮከበ ጽባህ ቀሃስ ነው ከደማ ኃይለ ስላሴ ተሰይ እዛ ገባው ተፈሪ መኮንን ከባድ ነው ሲባል ሰማለሁ ከትምርት ቤት ወጣውና ቀጣ ተፈሪ መኮንን ሄድኩኝ ሲሄድ ስቴዲ ሆል ታይም ነበር አራት ስቴዲ ሆል አለው ተማሪ ከትምርት በኋላ ይግድ ያጠናበት ላይ ሄድኩኝ ጋንዮን አገኘው ከስቴዲ ሆል ጥናት ክፍሉን ተቆጣጥሮ ሲወጣ አገኘው ሰርቲፊኬቴን አሳየሁት ቦይ ስካውት ሆኜ ያገኘሁትን ሰርቲፊኬት ሁሉ አሳየሁት ሚስተር ስትሮደር እና ሚስ ስትሮደር የሚባሉ አሜሪካኖች ነበሩ እነሱ የሰጡኛን ሰርቲፊኬት ደግሞ ነበረ አገራቸው ሄደው የሚጻፉልኝ ደብዳቤ አለ በእውነት አንድ ቀን በሀገሪ ፓርላማ ውስጥ ገብተህ ለሀገሪ እንደምትቆም ይታየኛል ብሎ ነው ሚስተር ስትሮደር እና ሚስ ስትሮደር ደብዳቤ ጻፉልኝ ከካሊፎርኒያ ነው የመጡት እና እነሱ ያን ሲያዩ በነጋታው አንተን አናት ምርት ጀምር ፈራሚ አለ አዎ እንግዲህ አሱም ማክሰኞ ታመጣለ አሁን ተማራልኩኝ አሉኝና ሐሙስ ጧት እንዲገባ ተደረገ
እዛው ተወሪ መኮንን ገባው እዛው መማር ጀመርኩኝ ና ይሄ ነው የትምርት ሁኔታ ግን አንድ ቀደም ማንስተውት ነበርና እዛው የትውልድ ቦታው ላይ ብላጭ አባቶ አጎቶትን ከሰው አሳሰሯቸውና እርሶ ላጎቶት በመቆም ሐላፊ የሚባሉ ዘንዳ አድራስ ደርሰው ዳኛው ጋር እንዲፈቱ አድርጓል ዳኞቹም እንቢሲሎት ደሙ የሀገሪው ገዢን ቢሮ ድረስ በመሄድ አባቶትን ተማክቷልና ስለሱ ታሪክ ያጫውቱኝ እስኪ አምስተኛ ክፍል ያለው ሁለት ታሪኮች ነው በዛ አመት የተከሰቱት አንደኛ አምስተኛ ክፍል ለመማር ሄድኩኝ ያ በደሌ ከረምኩ እንደውም ያን ጊዜ ወባ ጮራ ቁምባቤ ገብቶ ነበር ጮራ ቁምባቤ በተለይ ዳፖም ባላ አካባቢ ያለ እዛ ድረስ ሄጄንትን ማርክ ያለው እና ቦይስካውትም ነበርኩኝ በቃ እንትን ነበርኩኝ አም ኤቭሪዌር ሸምዳጅም ነበርኩ ምንም እንትን አልነበረም መዝሙሩ ምንም በሽ ነው ከዛ ትምህርት ቤት ሲዘጋ የአውራጃው አስተዳዳሪ ቀኛዝማች ኃይለማርያም ዲሳሳ ይባላሉ ይገኙና ይሸልሙናል አባቴ በደንብ ያውቃሉ አባቴ ነገረኛ በጣም ጠበቃ ነው ህግ እንትን ነው ባይማርም የተፈጥሮ ጠበቃ ነው ኢቭን በ53 ዓመተ ምህረት ጦርነት ሲካሄድ እኛ ህፃናት ሆነን እሱ እዚህ ነበር መሬት ምጉት ዙፋን ችሎት መጥቶ ጦርነቱ ካለፈ ኃይለ ሥላሴ መጥቶ ወደ ዙፋናቸው ላይ ተቀምጦ ከዛ በኋላ ነው ረቶ ወደ አገር ቤት የገባውና እኔ በጣም ፍጨረጨራለሁ ኋላ ከትምህርት ቤት ጨርሼ አምስተኛ ክፍል ጨርሼ ወደ አገር ቤት ስገባ ቤት ደርስ ዘመዶቼ ጠይቃለሁ ኋላ የአባቴ መጨረሻ ወንድም ነው ሀጅ መሐመድ ይባላል ናሱ ቤት የለም የት ሄደ ታስሯል ማናሰረው አባቴ ጋር ተጣልቶ መሬት ገፍቶ አርሶ በዛ ምክንያት ታስሯል ነው እንዴ አዎ እሺ ከዛ ቀጥታ ዶሮዎችን ሸጥኩና ያኔ ፖሊስ የወረዳ ፖሊስ አዛዥ የነበረው አሊ ይባላል ሶማሌ ነው አሊ ጋር ሄድኩኝና ትንሽ ሳንቲም ሰጠሁት ዶሮዎችን ሸጥኩበትን ሰጥቼ አጎቴን አስወጣልኝ እዛ አካባቢ ላሉት አመለከትኩ አይሰሙም ወዲያውኑ አልቆምን እነሱም ቢሲሉ አባቴ ጋር መልእክቱ ሳይደርስ በዚህ በቶባ ወደ አጋሮ ከመጣን ይደርስብናል ወይም በአንዱ በፈረስ ይልካል እንያዛለን ጫካ ለጫካ በሳት አርገን በአብደላ ሶኔሳ የደርግ ግብርና ገበሬ ማህበር ሊቀመንበር የነበረው በሱ በኩል አብደላ ከተማ አርገን ዳበና ወንዝ ዳበና ገብተን አደርን ጠዋት ሌሊት ተነስተን በደሌ በግር ሌሊት ጠዋት ስንደርስ ቀኛዝማች ኃይለማርያም ዲሳሳ ጺማቸውን ይላጫሉ በረንዳ ሆነው ቤታቸው ነው አዎ ቤታቸው ቢሮ ሲሄድ ላይቀበሉኝ ይችላሉ ሰው ስለሚበዛ እኔ ልጅ ነኝ ማንም ይህን ቦታ አይሰጠኝም እሳቸው ግን በዚህ በጮራው ዘመቻ በእንትኑ በተለያዩ በመዝሙሩ በምኑም በምኑም ያውቁኛል እና ከዛ በኋላ እሳቸው ጋር በር አንኳኳን ስናንኳኳ ምንድን ነው እንደዚህ እንደዚህ በድሩ ይባላል በለልኝ የጋትራ ልጅ ነው ብቸኛው የጋትራ ልጅ እሱ ነው በለልኝ አልኩት ሄዶ ተናገረ ስናገረ ሽግባ በለው አሉ አጎቴም ከኔ ጋር ነው ገባን ስንገባ ምን ነው እረፍት አይደለም ለምን መጣ ቤተሰቦችን አታግዝም እንዴ አሉኝ አይ በጉዳይ ነው የመጣ ምንድን ነው ጉዳይ አባቴ እና አጎቴን አሳስሮ እንዴት ምን አባቴ አጎቴን አሳስሮ ነው የመጣው እንዴት አባቴ አጎቴን አሳስሮ ለሱ ለመጣው ከዛ እሺ ቁጭ በሉ አሉ እውነት ነው አሉ አዎ እውነት ነው ታስሬ ነበር አስወጥቶ ነው ያመጣኝ አሉ ቁጭ በሉ ተባለ እንቁላል ተጠበሰላቸው አለ እንቁላል ተጠበሰ እንሳቸው ገብተው ቁርሳቸውን በልተው ወጡ እኛ እንቁላል ተስተቀረበልን አበላል ግቡ ከኋላ አሉ ጉርድ ላንድ ሮቨር ነበረች ያኔ የእሳቸው ቀኛዝማች ቢሮ ወሰዱን ጸጻፊ ሄደው ምንም ስራ በፊት አሁን በአስቸኳይ ከዛሬ ጀምሮ ሀጅ መሐመድ አደም ማን ነው ሀጅ መሐመድ ቦረና በምንም አይነት በፍርድ ቤት ካልተፈረደ እንዳይታሰር ጥብቅ ትእዛዝ በነ ጻፋሉ ለጻፊያቸው ሰጡ ትእዛዝ ወዲያው ተጻፈ ተሰጠን ፊት ጫካ ለጫካ እንደ ጅብ ስንሄድ የነበረው አሁን በኤኒስሬ ተሳፍረን ተወባ ወደ ጅብ አጋሮ መጣን ከዛ ወደ ሰሜን በእግራችን አገር ቤት ገባን ስንገባ ማታ መክሰስ በላሁና አመሻሽ ፀሐይ ያዝ ሲያረግ ወደ ቤት ገባው ቡና የማታ ቡና አለኛ አገር ቡና ስጠጣ ዳር ላይ ነው ቤንች ላይ ተቀመጥኩት ፈርቼ
ማለት ያቺ በር ላይ ተቀመጠኝ አሩኝ በሴት እንደነቀስ ነገር አባቱ ዝም አሁንም ደገሙ ዝም ሶስተኛ ላይ ደገሙ እኔ ነኝ አልኩት ማን በድሩ ነኝ የት ከርሜ መጣ በደለ ምን ሊሆን አይ ሶ አጎቴን ስላሳሰሩ እሱን ላስፈታ ሄጄ ነው እኔ ለእናንተ መሬት ብዬ ተጣልቼ ከሳለሁ አንተ ሄደህ ታስፈታለህ አዎ ከዛ አሳቹ ማለቀሱ እኔም ቢሆን እንደዚህ ነው ተነዋሉ ፈጣሪ ይመስገን ከዛ ተነስቼ ያባቴን እግር ሳምኩና ታረቅ አም ሶሪ ሳይ ማር እንደዛ ማሰቡ እጅግ በጣም ደስ ብሎኝ ነው በርግጥ በደስታም ባዘን ነው ማለክሰው ሊላኛው ዚያ ወላጃባቱ ጉዳይ ብዙ ነው ከርሰው ጋርና የ አጼ ኃይለ ሥላሴ መንግስት አበቃና ደርግዎች መጡ የመሬት ላራሹ አዋጅ ታወጀ እንደገና ከአባቶት ጋር ሁለት ቅራኔ ውስጥ ገባቹ አባቶት አጼ ኃይለ ሥላሴ በመወረዳቸው ሲያዝኑ ሲያለቅሱ እርሶ ደግሞ አጠገባቸው ሆነው ደስታውን ይገልጹ ነበርና ወላጅ አባቶ ጋር ሁለተኛ ጊዜ ተጋጫቸው ምን አሉ እነቱን ለመናገር ያን ጊዜ አባቴ በጣም ነበር ኃይለ ሥላሴን የሚወደው ለምን እሱ እንኳን ለራሱ ለሌላ ስቆም ነው ሙሉ በነፃ ነው ጥብቅና መቆመው በነፃ እና እንደ ልቡ ነበር ማንኛውም ገበሬ ከተከሰሰ ያኛው አየል ብሎ ከተገኘ ቀጥታ በነፃ ነው ሄዶ ጥብቅና መቆመው እና እንደ ልቡ ነበር ነግሬሻለሁ በ1953 ዓመተ ምህረት እኔ ገና ነፍስ ማላወቅኩም እቤት የለም ቤተሰብ ሲያለቅስ ሰማለሁ ምክንያቱም አዲስ አበባ እሱ ሐሙስ ገባ ሐሙስ የ53 ዓመተ ምህረት ጦርነት ተነሳ አንድ ኩብር ዘመኛ ከጅማ ሲመጣ ይዞት ሄዶ ፈረንሳይ ለጋ ሲሆን ቤቱ በስተጓሮ መሬት ተቆፍሮ ከነ ቤተሰቡ ጉድጓድ ውስጥ ነበሩ ከዛ በቃ የጦርነቱ ሁኔታ መረጃ ቶሎ አይደርስምና እንዳሁኑ ስልክ የለም ምን የለም ሞቷል ተብሎ ይለቀሳል እንስፋይት ኦብዛት ያንን ጊዜ ፈጅቶ ኃይለ ሥላሴ ሲመጡ ዙፋኑ ተመልሶ በዙፋን ችሎት ቀርቦ የወረዳ አስተዳዳሪውን ረቶ ተመልሶ መጣ። እዚህ ይሄ ስላለ ኃይለ ሥላሴን በጣም ይወዳል። እኔ ደግሞ ያባውኝ የመሬት ላራሹ የወቅቱ የወጣቶች ፋሽን ነው በርግጥ አብረን ነበርን እና እንዳርጋቸው ሲጌ ዮሐንስ ሄራክሊን ጌዲዮን የሚባሉ ጓደኞች አሉ እና እነሱ ጓርኛ ደምበኛ እንትነን አሁን አንዳርጋቸው ጋር 9B 10B 11B 12B አብረን ነበር 4 ኪሎ 72 አብረን ነበር እና ከነዚህ ጋር ሆነን ተፈሪ መኮንን ስትይ እና 4 ኪሎም 72 ገብተና ሳይንስ ፋክልቲ ገብተን እና ዛ ነበር እና ያን ጊዜ እኛ መሬት ላራሹ ነው የምንለው መሬት ላራሹ አባቴ 28 ጋሻ መሬት ነበረው የቡና መሬትና የደጋ መሬት የእርሻ መሬትና የቡና መሬት ተብሎ ቆላና ደጋ ነው ያለውና በቆላው ሲቡና መሬት ነው ምገዛው ደጋ ውስጥ የእርሻ መሬት ነው እና በዛ ምክንያት እሱ በጣም እንትን ይሆናል አዝኗል እኔ ደግሞ ጨፍራለሁ ምክንያቱም መሬት ላራሹ ሊሆን ነው የኢንተረስት ግጭት መጣ ነገር ግን ውጣ ሂድ አያቴ ቤት ተባልኩኝ አያቴ ቤት ተበሳጭባት ምንም አላሉም አረጋጋሙኝ ምን አላሉም ሂድ ውጣ አያቴ ቤት ይላሉኝ ሄድኩኝ አያቴ ቤት እዛ ቆየሁ ሲበርድ ከሰዓት በኋላ መጣሁ ማን የውሹን ያነሳው ሹሉ ማንም አያነሳም ምንም አይናገርም በዛ ሁኔታ አባቴ አሁንም አልጨከነብኝም ነገሩ በዚህ ሁኔታ አለፈ መሬቱም የደጋው መሬት ተወርሷል የቆላው መሬት ግን አልተወረሰም ኢብና አሁን እኔ ቡና መተክለው ያኔ እሱ ለናንተ ለኛ ብሎ የገዛው አንድ አራት ቦታ ያለው የቡና መሬት ገበሬው አካባቢ ያለው ገበሬ እኛ የሳቸው ናነካ ማኖር ስለላለ እስካሁን ድረስ በእኛጅ ነው ያለው አራቱም ቦታ ደሞ የምንኖርበት ቦታ አይደለም ቆላ ነው እኛ ደጋ ነው የምንኖረው እርሻ ቦታ ላይ እና ያ መሬት ዛሬ ቡና ተክልበታለሁ እና እሱ ያኔ ቢቃወመኝም ሞሮልስ የሱ ሳይሆን የኔ ሆነዋል ሆኖም ግን እኔ ዛሬም ተጠቃሚ ነኝ ለማለት ፈልጌ ነው Thank you.
ክብራትና ክብራን ተመልካቾቻችን ከአቶ በድሩ አደም ጋር የምናደርገው ጭውውት አላበቃም። ሳምንት ተከታዩን ክፍል ይዘን እንመለሳለን። እስከ ሳምንት ቸርን ሰንብት በማለት ለዛሬው እንሰናበታለን። Thank you.